የውዴ ቃል የውዴ ቃል ነፍሴን የወደደችው ነፍሴን የተሰጠችለት ፍለጋ አይምሮዬ የደከመ የዛለ ትከሻዬም እግሮቼም ደክሟቸው ነበሩ። ይህን ሁሉ በሀሳብ የደከመውን ልተኛ አልጋዬን ጠጋ እንዳልኩኝ ቀሚሴን ማወላለኩኝ። እግሮቼም ታጥቦ የነበሩ ንጹህ ነበሩ። ውዴ ግን እጁ በቀዳዳ ሰደደልኝ። የሌሊት ነጠብጣብ ሞልቶበት ቤቴ የሆነ በጣራን የታወደ ይመስል ነበረ። ለውዴ ከፍትለት ዘንድ በሰመመን ብድግ አልኩኝ። መወርወሪያ የነበረውን በሬ ተቀርቅሮ የነበረውን ክፍት አደረኩት። በሩ ግን ገርገብ ብሎ ነበር። ነፍሴ ከቃሉ የተነሳ ደነገጠች። ፈለኩት፣ አላገኘሁትም። ጠራሁት፣ አልመለሰልኝም። በቅጡ ልብስ እንኳን ሳልደርብ ለእግሬም ጫማ ሳላጠልቅ ውዴን ፍለጋ ወጣሁ። በከተማይቱ የሚዞሩ የነበሩ ጠባቂዎቹን አዩኝ፣ አቆሰሉኝ፣ መቱኝ፣ ደበደቡኝ። ተሸፍኜው የነበረውን የቅጥር የነበረኝን ከላይ ላይ እስኪገፈፍ ድረስ መሸፈኒያ የወሰዱብኝ። መንገድ ላይ በደም የተለወሰ ሰውነት ይዤ እናንተ የኢየሩሳሌም ቆነጃጅቶች አምላኬን አይታችኋል? ውዴስ አይታችኋል ብዬ ጮኩኝ። እኔ ከፍቅሩ የተነሳ መታመሜስ እንድትነግሩልኝ እኮ ነው አልኩኝ። አንቺ ሴት ውድሽ ማን ነው አለኝ። ወዳጅሽ ማን ነው? በሴቱ ዘንድ የተዋበ ከሌላ ወዳጅ ይልቅ ውድሽ ማን ነው? ይህን የሚያህል ወጥተሽ በሌሊት የምትንከራተችለት ውድሽ ማን ነው አሉኝ። ያ ለዘመናት ወዳጄ ሆይ ብሎ በሚያምረው ድምፁ እነሆ እንዴት ውብ ነሽ አንቺ ውብ ነሽ፣ በአይንሽ እርግብ መሸፈኛ ውስጥ የአይኖችሽ እንደ እርግብ ናቸው፣ ፀጉርሽ በገለዓድ ተራራ እንደሚወርድ እንደ ፍየል መንጋ ናቸው፣ ጥርሶችሽ ታጥቦ እንደተሸለሙ ሁሉ መንታ እንደሌላቸው ከእነርሱ መካን እንደሌላቸው መንጋዎች ናቸው ብሎ የሚጠራኝ ያ ነው ውዴ፣ ያ ነው ወዳጄ። ወዳጄ ሆይ ብሎ በኮረብቶቹ እየዘለለ የሚመጣው የውዴ ቃል አንገትሽ ለሰልፍ ዕቃ መስቂያ እንደተሰራ እንደ ዳዊት እርግብ ነው። ሺህ ጋሻ ኃያላን መሳሪያ ሁሉ ይንጠለጠልበታል። ሁለት ጡቶችሽ መንታ እንደተወለዱ በሱፍ አበባ መካከል እንደሚሰሩ እንደሚራቁ አገልገል ናቸው። ቀኑ እስኪያልፍ ድረስ በከርቤ በዕጣን በኮረብታ ሄዳለሁ። ወዳጄ ሆይ ሁለመናሽ ውብ ነው፣ ነውር የሌለብሽ። ሙሽራዬ ሆይ ሊባኖስ ሆይ ከእኔ ጋር ነይ፣ ከሊባኖስ ከእኔ ጋር ነይ። ከአማና ራስ ከናርሴን አርሴሞን ራስ ከአንበሶቹ መኖሪያ ከሮፍቶቹ ተላላ ተመልከች። እህቴ ሙሽራዬ ሆይ ልቤን በደስታ አሳበድሽው።
ውበቴ ሙሽራዬ ሆይ የሚለኝ ያ ደክሞ የነበረውን ዝሎ የነበረውን ማንነቴ በቃሉ የተነሳ የሚፈውሰኝ። አሁንስ እናንተ የኢየሩሳሌም ቆነጃጅቶች ውዴን አወቃችሁት እላችኋለሁ። ውዴን አገኛችሁት? በዚህ አልፎ እንደሆነ ጠረኑ ሸቷችሁ እንደሆነ እላችኋለሁ። ውድሽ ማን ነው ይለኛል። ውዴ ነጭ ነው፣ ውዴ ቀይ ነው፣ ከእልፍ የተመረጠ ነው። ውዴ የምዝምዝ ራስ ወርቅ ቀንዳው የተዝለፈለፈ ነው፣ እንደ ቁራ ጥቁር ነው እላችኋለሁ። አይናቸው ፊታቸው ፊት ማነበው ግራ መጋባት፣ ጥቁርና ቀይ፣ ወርቅና ቀንድ እያሉ እያንዳንዱ ቃል የምናገረውን እየገረማቸው ነው መሰለኝ። ውዴ ይሄ ነው እላቸዋለሁ። በአይኖቹ በሙሉ ፈሳሽ አጠገብ እንዳሉ በወተት እንደታጠበ በፈሳሽ ውሃ አጠገብ እንደተቀመጠ እርግቦች ናቸው። ጉንጭና ጉንጩ የሽቶ መድብል እንዳለበት እንደ እሽቶ አትክልት ናቸው። ከንፈሮቹ እንደ አበባ ናቸው እላቸዋለሁ። እናንተ የኢየሩሳሌም ቆነጃጅቶች አሁንስ ውዴን አወቃችሁት? ውዴ አያችኋት ወይ አልኳቸው። አናውቀውም አሉ። ውዴን ልንገራችሁ፣ እጁ የብርሌ ፈርጥ እንዳለበት እንደ ወርቅ ቀለበት ናቸው። አካሉ በብልሃተኛ እንደተሰራ በስፔር እንዳጌጠ እንደ ዝሆን ጥርስ ነው አልኳቸው። አሁንስ እናንተ የኢየሩሳሌም ቆነጃጅቶች ውዴን አወቃችሁት አልኳቸው። በመሆነውና ከአፍ የሚወጣውን ቃል ግራ እየተጋቡ አይኖቼ እያዩኝ። ውዴ ሲያልፍ ያስታውቃል